አሁን ደግሞ የምንወያየው ሌላው የሲኤስኤስ ሞጁል ሲኤስኤስ ግሪድ ይሆናል። ግሪድ እንግዲህ እንደ ፍሌክስ ቦክስ ነው። የሚለየው ምንድነው? ሁለት ዳይሜንሽን በሆነ መንገድ የዌብሳይታችንን ገጽ ኦርደር እንድንሰጠው የሚረዳን የሲኤስኤስ ሞጁል ነው። እንግዲህ ልዩነቱ ከፍሌክስ ቦክስ ፍሌክስ ቦክስ አንድ ዳይሜንሽን ነው። ግሪድ ግን ሁለት ዳይሜንሽን አለው። ይህ ማለት ሮው እና ኮለም አለው። እና ከመጀመራችን በፊት አንዳንድ ስለ ሲኤስኤስ ግሪድ ማወቅ የሚገቡን በእንግሊዝኛ ተርሚኖሎጂ ወይም ነጥቦች አሉ። እነዚህ ነጥቦች አንድ ባንድ ነኝ። እንግዲህ እዚህ ጋር እንደምናየው የሲኤስኤስ ግሪድ ወይም የግሪድ ምስል ነው። ሁለት ዳይሜንሽናል ሬክታንግል ነው የሚመስለው እና ግሪድ ሴል ማለት እያንዳንዱ የገጻችን አይተሞች ናቸው። ለምሳሌ ይሄ ምን ሊሆን ይችላል? የኒውስ ኢሜጅ ያለው እና ከስር ታይትል ያለው ሊሆን ይችላል። ቴክስት ብቻ ሆኖ ጀምሮ ተጠቃሚውን ሞር ማንበብ ከፈለገ ያው ግሪዱን ክሊክ አድርጎ የሚሄድበት ይሆናል የመሳሰሉት። እና ግሪድ ሴል የሚባለው የግሪዶቹ አይተሞች ናቸው። እና እነዚህ ግሪድን ሲኤስኤስ ግሪድን ለመጠቀም የግድ ግሪድ ኮንቴይነር ውስጥ መሆን አለበት። ይህም ማለት አንድ ዲቭ ወይም ሜን ሊሆን ይችላል ወይም አርቲክል ኤኒቲንግ የሲኤስኤስ ታግ የሆነ እነዛን ሴሎች አቅፎ መያዝ አለበት። ያ ግሪድ ኮንቴይነር ይባላል። እዛ ውስጥ ነው ግሪድ እንድንጠቀም የምንገልጸው። ከዛ በኋላ ሴሎቹ ደግሞ እዛ ኮንቴይነር ውስጥ ይጠቃለላሉ። እና ግሪድ ሲኤስኤስ ግሪድ ኮለም እና ሮው አለው ብለናል። እንግዲህ እዚህ ጋር እንደምናየው ግሪድ ላይን የሚባለው የሮው ቁጥር ነው። የሚጀምረው ከላይ ነው። ከላይ እንደምናየው ግሪድ ላይን ከሚለው ይህንን ምስል ብናየው 1 2 3 4 ግሪድ ላይኖች አሉት። ሮው ላይንስ ናቸው። ከዛ ደግሞ 1 2 3 4 5 ኮለም ላይኖች ግሪድ ላይን አሉት። በመቀጠል ደግሞ ያው አንድ የግሪድን አካል መርጠን ከወሰድን ለምሳሌ እዚህ ጋር እንደምናየው 2 ባይ 2 ቦክሱን ወስደን ከለየ ነው ምን ይባላል? ግሪድ ኤሪያ ይባላል። ግን ለምሳሌ አንዱን ሮ ብቻ ብንወስድ ይሄኛው ለምሳሌ የመጀመሪያውን ብንወስድ ግሪድ ትራክ ይባላል። ወይም ኮለሙ አንዱን ኮለም ብቻ ብንወስድ ይህም ራሱ ግሪድ ኮለም ይባላል። እነዚህ ማወቅ የሚገቡ ነጥቦች ናቸው ስለ ሲኤስኤስ ግሪድ ከመማራችን በፊት እና ስለ ግሪድ ሲኤስኤስ ከመማራችን በፊት ያው እንግዲህ እዚህ ጋር የሆነ ኤችቲኤምኤል ኮንቴይነር እና አይተሞች መጨመር አለብን። ይህንን ሜን ታግ እንደ ኮንቴይነር እንጠቀምና እዚህ ጋር መተን ስም እንስጠው ክላስ ብለን ግሪድ ኮንቴይነር እንበለው። ከዛ እዚህ ሜን ውስጥ ዲቭ ብለን የመጀመሪያ አይተማችን እንስጠው ፈርስት ብለን በዚህ መልክ። ከዛ እዚህ ውስጥ በአማርኛ አንድ እንበለው እና ከአንድ በላይ እንጨምር። ኮፒ እናርገውና 2 እንግዲህ 6 ጨምር ያለው ስማቸውን እናስተካክል። ይህንን 2 ይህንን 3 በዚህ መልክ። ከዛ የክላስ ስማቸውን እንስጠው ሰከንድ በዚህ መልክ ሴቭ እናርገውና እንየው። እንደምናየው ምንም ነገር አይታየንም። ስለዚህ ሄደን ኮንቴይነሩን እንድናየው እና እያንዳንዱን አይተም እንድናየው እዚህ ጋር መተን የሆነ ሲኤስኤስ ኮድ እንጨምር። እዚህ ጋር መጥቼ ለምሳሌ ኮንቴይነሩን ልጥራውና ግሪድ ክላስ ነው ግሪድ ኮንቴይነር ብለን እዚህ ውስጥ ባክግራውንድ እንስጠው። ከለሩንም ለምሳሌ ይህን እናርገው እና ፓዲንግ እንስጠው 5 ፒክሰል። ከዛ በኋላ ቦርደር እንስጠው። ቦርደሩን 2 ፒክሰል እናርገውና ሶሊድ እናርገው። ከዛ ብላክ እናርገው። እንዲሁም ለእያንዳንዱ አይተም ቦክስ ውስጥ እንጨምረው። ቦክሱን እናሳየው። ቦርደር እና ከለር እንስጠው። ስለዚህ እዚህ ጋር መተን የሆነ ኮመን የሆነ ክላስ እንግዲህ እንዳየነው ከአንድ በላይ ክላስ ስም መጠቀም እንችላለን። ኮመን ከሆነ ኮመን ብለን እዚህ ጋር ለሁሉም ኮመን የሆነ ክላስ እንጠቀም። ኮመን እንበለው ስሙን ሴቭ እናርገውና እዚህ ጋር መተን ኮመን እንበልና ይህንን ኮፒ እናርገውና ፔስት እናርገው። ከዛ የቦርደሩን ከለር እንቀይረው። ይህን እናርገው እና ማርጂን እንስጥ 8 ፒክሰል እናርገው። አሁን እንግዲህ ይታየናል እያንዳንዱ አይተም። እናም ያው እንግዲህ የሲኤስኤስ ግሪድን ለመጠቀም ወደ ስታይላችን ሄደን ኮንቴይነር ውስጥ የዲስፕሌይ ፕሮፐርቲውን እንቀይረዋለን። ይህ ማለት ዲስፕሌይ ብለን ኢንላይን ሳይሆን ግሪድ እንለዋለን እና ይህን ሴቭ ብናደርገው ምንም ለውጥ አናይም። ምክንያቱም
ግሪድን ለመጠቀም ያው ኮለም እና ሮ መግለጽ አለብን እና የግሪድ ኮለም እና የግሪድ ሮ ፕሮፐርቲ ዲፋይን ለማድረግ ያው እዚህ ግሪድ ኮንቴነር ላይ መተን ምንድን ነው የምንለው ግሪድ ለምሳሌ በኮለም እንጀምርና ቴምፕሌት ብለን ኮለም ስንላለን። ከዛ በኋላ እያንዳንዱ ኮለም ምን ያህል ቦታ እንደሚይዝ እንገልጻለን። ለምሳሌ 200 ፒክስል በ300 ፒክስል እና 200 ፒክስል ከሆነ 3 ኮለም አለን። የመጀመሪያው 200 ፒክስል ዊድዝ ይኖረዋል፣ የሚቀጥለው 300፣ የሚቀጥለው ደግሞ 200 ይሆናል። አሁን ይህንን ሴቭ ብናደርገው ምንም ለውጥ አላየንም። እንግዲህ ለውጥ ያላየንበት ምክንያት ምንድን ነው? እዚህ ጋር ስፔሊንግ ኤረር አለን። ግሪድ ብለን በዚህ መልክ መጻፍ አለብን። እንደምናየው እንግዲህ አሁን ገጹ ተቀይሯል። የመጀመሪያው 200 ፒክስል፣ የሚቀጥለው 200 ባይሆንም የመካከለኛው ከሌሎቹ ተለቅ ይላል። ይህን ሙሉ ባረገው እንደምናየው ያው 200 በ300 በ200 ሆኗል። ግን የግድ ፒክስል መጠቀም የለብንም። ግሪድ ላይ ራሱን የቻለ ፍራክሽን የሚባል ዩኒት አለ። ስለዚህ እዚህ መተን የመጀመሪያውን አንድ ፍራክሽን እናደርገዋለን፣ ኤፍአር ይባላል። ከዛ የሚቀጥለውን 2 ፍራክሽን ማድረግ እንችላለን፣ 2/3ኛውን እንዲይዝ። ከዛ የሚቀጥለውን ደግሞ አንድ ፍራክሽን ማድረግ እንችላለን። በዚህ መልክ ይህ ምንድነው የሚጠቅመው? ገጹን ስናሰፋው የተረፈውን ቦታ አብሮ ይዛል እንደምናየው ማለት ነው። ገጹንም ስናጠባው በዛው ልክ። ግን አንድ አይነት ዩኒት የምንጠቀም ከሆነ ለምሳሌ ሁሉም አንድ ኤፍአር ከሆኑ ያው ዝም ብለን ብቻ ሁሉንም አንድ ኤፍአር ማድረግ እንችላለን እና ደጋግመን ለምሳሌ 8 10 ቢሆኑ 10 ጊዜ አንድ ኤፍአር ከምንል ሪፒት የሚል ፋንክሽን አለ። ስለዚህ ያን መጠቀም እንችላለን። ለምሳሌ እዚህ ጋር መተን 3 ኮለም ክሬት ማድረግ ከፈለኩ ሪፒት ልና 3 ብዬ 1 ኤፍአር ላለው እና እንደምናየው ምንም ለውጥ የለም። ያው ፔጁ ገጹ ሲሰፋ አብረው ይሰፋሉ፣ ሲጠብም አብረው። ከዛ ሌላው ደግሞ ያው እንዴት አድርገን የግሪድ ቴምፕሌት ሮ እንደምንጠቀም ነው የምናየው። እዚህ ጋር መተን ያው ግሪድ ቴምፕሌት ሮ ብለን ለምሳሌ 2 ሮ እንዲኖረን ከፈለግን ሁለቱም የተለያዩ ቁመት እንዲኖራቸው ከፈለግን ያው የመጀመሪያውን 200 ፒክስል እንለውና የመጀመሪያው ሮ፣ ከዛ ሁለተኛውን ደግሞ 150 ፒክስል ማድረግ እንችላለን። በዚህ መልክ እንደምናየው የመጀመሪያው 200 ነው፣ የሚቀጥለው 150 ነው። አለበለዚያ አንዱን ብቻ ዲፋይን አድርገን ሌሎቹን ቋሚ የሆነ ቁመት እንዲይዙ ከፈለግን እዚህ ጋር ዝም ብለን መተን ለምሳሌ ሁለተኛውን ዲፋይን አላረኩትም የሮው ሳይዝ እንበል እና ምንም አናይም። ስለዚህ ቋሚ የሆነ ቁመት እንዲይዝ ከፈለጉ ግሪድ አውቶ ኮለም ስልና ነው ሮውስ ብዬ ለምሳሌ 300 ፒክስል ማድረግ እችላለሁ። እና ቁመት ካልሰጠ ነው ቴምፕሌት ማንኛውም ሮ እዚህ ግሪድ ውስጥ ግሪድ ኮንቴነር ውስጥ 300 ፒክስል ሀይት ይኖረዋል ማለት ነው። እና ይህንን እናንሳውና አሁን አውቶ እናደርገው ለሁሉም እና 200 ይሆኑ። ከዛ በኋላ እስቲ ፓዲንግ እናንሳ፣ ማርጂን እናንሳ ማለት እያንዳንዱ አይተም ማርጂን አለ፣ ፓዲንግም አላችሁ። ፓዲንጉን እንተው፣ ግን እዚህ ጋር ያለውን ፓዲንግ እናንሳው። እንደምናየው ሁሉም አይተሞች አንድ በአንድ ተገጣጥሞ ነው ቁጭ ያሉት። ስለዚህ በመሀላቸው ክፍተት እንዲኖር ከፈለግን ግሪድ ራሱን የቻለ ፕሮፐርቲ አለው። ይህ ማለት ግሪድ ጋፕ፣ ግሪድ ኮለም ጋፕ እንግዲህ ዴፕሪኬትድ ሆኗል መሰለኝ። ስለዚህ ጋፕን መጠቀም እንችላለን። ግሪድ ጋፕ ብለን ወይም ጋፕ ነው መሰለኝ። ስለዚህ ለምሳሌ 20 ፒክስል ብናደረግ በሁሉም ሳይድ 20 ፒክስል ይሆናል እንደምናየው። እና በኮንቴነሩ መካከል ትንሽ ፓዲንግ እንስጠው። ይህ ፓዲንግ ብለን ለምሳሌ 2 ፒክስል እናርገው ወይም 10 ፒክስል። ከዛ በኋላ ሌላው ፕሮፐርቲ ደግሞ የግሪድ ቴምፕሌት ኤሪያ ይባላል። ይህ ማለት እዚህ ጋር መተን ለምሳሌ የመጀመሪያ አይተሙ የሄደር አይተም ይሁን እንበል። ከዛ በኋላ የሚቀጥለው የኮንተንት ኤሪያ፣ ሌላው ደግሞ የሳይድ ባር። እንደዛ ማድረግ ከፈለግን እዚህ ጋር መተን ምንድን ነው የምናደርገው? ግሪድ ቴምፕሌት ኤሪያ ብለን ዲፋይን እናደርጋለን። ከዛ በኋላ ስም እንሰጠዋለን። ለምሳሌ ሄደር ብለን ወይም ናቭ ማለት እንችላለን። ናቭ ብለን ከዛ የክሬት ያደረግነውን ዲቭ አሁን ስሞቹን እንጠቀማለን። ይህ ማለት የመጀመሪያው ፈርስት ነው፣ ሁለተኛው ሰከንድ ነው። እነዚህን ዲፋይን እናርግ። እዚህ መተን ኮፒ እናርጋቸው። ከዛ በኋላ እዚህ ጋር ፈርስት ላይ መተን
ሄደር በሙሉ ሄደር ብቻ እንዲሆን ከፈለግን የመጀመሪያው ሮው እንዳለው እንግዲህ የሚወስደው 3 ነው፣ 3 ቦታ ነው። ስለዚህ 3 ጊዜ ዲፋይን እናደርግና እዚህ ሴቭ እናደርገውና ከዛ ግሪድ ኤሪያ ብለን ስሙን nav እንለዋለን። ከዛ ሴቭ እናደርገዋለን። እንደምናየው የመጀመሪያው ሮው የመጀመሪያውን አይተም በሙሉ ለሙሉ ወስዷል። ከዛ በኋላ ከእንደገና ወደ ታች ሄደን እዚህ ጋር አሁንም አራቱ ኮንተንት ኤሪያ እንዲይዙ ከፈለግን እንከፍትና ኮንተንት እንላለን። ከዛ ከጥግ በኩል ደግሞ ሳይድ ባር ከፈለግን ሳይድ ባር እንላለን እና ይህንን ኮፒ እናድርገውና እንድገመው። እዚህ ጋር መተን ሴቭ እናድርገው። እንደምናየው አሁን ኮንተንቱን ወስዶ ሙሉ ለሙሉ ይህን ሳይድ ባሩን እንዲይዝ ከፈለግን እዚህ ጋር መተን ዲፋይን እናደርጋለን። ስለዚህ ሁለተኛው ግሪድ ኤሪያ ይኖረዋል። ኮፒ እናድርገውና ይህን ለሁሉም ፔስት እናደርጋቸው። ከዛ በኋላ ለሁለተኛው ኮንቴንት ነው፣ ለሶስተኛው ኮንቴንት ነው፣ አራተኛው ግን ሳይድ ባር ነው። እንደምናየው አምስተኛው ኮንቴንት ነው፣ ስድስተኛው ኮንቴንት ነው። ከዛ ሴቭ እናድርገው። ኖ ኮንቴንት አይደለም ይሄ። እና እነዚህ እንዲታዩ ከፈለግን ኮንቴንት ብለን ግሪድ ኤሪያ መስጠት የለብንም፣ ምክንያቱም እርስ በራሳቸው የሚደራረቡት። ስለዚህ በዚህ መልክ እንተወዋለን። እና እንደምናየው አራተኛው ሳይድ ባር ይዘዋል፣ የቀሩት ግን ኮንቴንት ኤሪያውን ይዘውታል። ብናሰፋው በዚህ መልክ ይሰፋል፣ ብናጠባውም በዚህ መልክ ይጠባል። ሌላው ደግሞ ይህንን ግሪድ ቴምፕሌት ኤሪያ መጠቀም ካልፈለግን አንዳንዴ ኮንፊውስ የሚያደርገን ከሆነ ሌላው አማራጭ ደግሞ ያው እዚህ ጋር የሚጀምርበትና ግሪዳችን ወይም እያንዳንዱ አይተም የሚጀምርበትና የሚቆምበትን ቦታ እዚህ ጋር መግለጽ ነው። ለአሁን እነዚህን እናንሳቸው እና እዚህ ጋር መተን ለምሳሌ ግሪድ ኮለም ስታርት የሚያደርግበትን እንግለጽ። እንግዲህ ግሪድ ላይ የኮለም መጀመሪያውና መጨረሻው ለምሳሌ ኮለም ከሆነ ይህ የመጀመሪያው ጥግ ጋ ያለው ነው። ከዛ በኋላ ሁለተኛው መሀል ላይ ያለው ነው። ከዛ ሶስተኛው እዚህ ጋር ነው። ከዛ አራተኛው እዚህ ጋር ነው። እንዲሁም ለሮ የመጀመሪያው ከላይ ጫፍ ላይ ነው። ከዛ ሁለተኛውም ይሄኛው ነው። ከዛ ሶስተኛው የሚቀጥለው አራተኛው ነው። ስለዚህ እዚህ መተን የመጀመሪያው አይተም እዚህ ጋር እንደምናየው ይህንን ስናነሳው ሁሉም እኩል ቦታ ይዛሉ። ግን ይህ ከመጀመሪያ እስከ ጥግ ቦታ እንዲይዝ ከፈለግን ወይም ከ1 እስከ 4 ኮለም እንዲይዝ ማድረግ እንችላለን። ይህን ለማድረግ ያው ቅድም እንደጻፍኩት ግሪድ ኮለም ስታርት ብለን ከ1 ጀምሮ እስከ ግሪድ ኮለም ኤንድ ብለን እስከ 4 ማድረግ እንችላለን። በዚህ መልክ እንደምናየው ከ1 እስከ 4 ቦታ ይዘዋል። ብናሰፋውም በዛው ልክ። እንዲሁም እነዚህ በረጅሙ ከመጻፍ ቀላሉ እና አነስተኛው መንገድ ያው እዚህ ጋር መተን ግሪድ ኮለም ብቻ ብለን እዚህ ጋር መተን ኮለም እናደርግና ከ1 እስከ 4ኛው ሮው ድረስ እንዴት ከፈለግን በዚህ መልክ እንጽፈዋለን። ምንም ለውጥ አይታይም። ከፈለግን እዚህ ጋር -1 አድርገን ከጻፍን እስከ መጨረሻው ሮው እንዴት እንደማለት ነው። ለምሳሌ 4ኛው ኮለም ከሁለተኛው ሮው እስከ መጨረሻው እንዴት ወይም እስከ 3ኛው 1 2 3 4 እስከ 4ኛው ሮው እንዴት ከፈለግን እንዳልነው እንግዲህ 4ኛው ፎርስ ነው። ስለዚህ እዚህ እንመጣና ግሪድ እንዳልነው የሚሄደው የቅድሙ ኮለም ነው፣ የአሁኑ ግን ሮው ነው። ስለዚህ ግሪድ ሮው እንልና ከ2 ጀምሮ እስከ 4 እናደርገዋለን በዚህ መልክ። ወይም በቀላሉ ከ2 እስከ -1 እንደምናየው -1 አልሰራም። ስለዚህ ግድ 4 መሆን አለበት በዚህ መልክ። ወይም ይህን መጠቀም ካልፈልግን ያው በረጅሙ ስታርት ብለን ከ1 ጀምረን ግሪድ ሮው ኤንድ የሚለውን ግሪድ ሮው ኤንድ ነው እስከ 4 ማድረግ እንችላለን። ስህተቱ ምንድን ነው? ይሄ ከ2 መሆን አለበት በዚህ መልክ እና ቀላሉ ያው እንዳልነው ግሪድ ሮው ብለን ከ2 እስከ 4 ነው። እንዲሁም ሌላው መንገድ ደግሞ ይህንን ወደ ስፓን ብለን 3 ማድረግ እንችላለን እና ይህን ደግሞ ስፓን ብለን 2 ሮው እንዲወስድ ማድረግ እንችላለን። ይህም አንዱ ቀላል መንገድ ነው እና ግሪዳችን እንዴት ቦታ እንደሚይዙ ካየን በኋላ አሁን ደግሞ እነዚህ ግሪድ አይተሞች እንዴት ግሪድ ኮንቴነር ውስጥ እንደሚቀመጡ እኔ ለአሁን እነዚህ እናንሳቸውና እዚህ ግሪድ ኮንቴነር ውስጥ መተን ልክ እንደ ፍሌክስ ቦክስ ጀስቲፋይ ኮንቴንት የሚል ፕሮፐርቲ እንጠቀማለን። ለምሳሌ መሀል ማድረግ ብንፈልግ ሴንተር የሚለውን እንወስድና እንደምናየው መሀል ይሆናል። ምንም ለውጥ አይታየንም፣ ግን ብናሰፋው ያንን ለውጥ እናያለን። ማናይበት ምክንያት ምንድን ነው? ለኮለሙ ዊድዝ አልሰጠነውም። ስለዚህ እዚህ ጋር እንምጣና ግሪድ አውቶ ኮለም ብለን ለምሳሌ
300 ፒክስል እናርገው 200 ፒክስል ይበቃዋል እና አሁን ብናተልቀው እና ይህንን ለውጥ ማናይበት ምክንያቱ ምንድነው? እንደምናየው ቴምፕሌት ኮለማችን ፍራክሽን ነው የሚጠቀመው። ስለዚህ የግድ የቀረውን ስፔስ እኩል በሆነ ፍራክሽን ነው የሚያከፋፍለው። ስለዚህ ይህንን አንስተን ፒክስል እዚህ ጋር መጠቀም አለብን። ለምሳሌ 300 ፒክስል ባረገው እና ሴቭ ባረገው ኮንቴነሩን ቦታ ጥሶ ሄዷል። 250 እናርገው አሁን ይሻላል። ጀስቲፋይ ኮንቴንትን ሴንተር ከተጠቀምን ያው መሀል ላይ ነው የሚያደርገው። አሁን ብናሰፋው መሀል ላይ ነው የሚሆኑት። ስታርት ላይ ብናደርገው መጀመሪያ ጋር ነው የሚሆኑት። እንደምናየው ኤንድ ብንል ከጥግ ጋር ነው የሚሆኑት። እንዲሁም ሀይቱን ተጠቅመን የኮንቴነሩን አላይን ማድረግ ከፈለግን እዚህ ጋር አላይን ኮንተንት የሚል ፕሮፐርቲ እንጠቀማለን። ለምሳሌ ሴንተር ብናደርገው ለአሁን ምንም ለውጥ አናይ፣ ምክንያቱም ሀይቱ ፊክስድ የሆነ ወይም ቋሚ የሆነ ዋጋ አይደለም። ስለዚህ እዚህ መተን የኮንቴነሩን ሀይት ለምሳሌ 300 ቪች እናርገው ቪው ፖርት ሀይት እና ትንሽ ብዙ ስለሆነ 100 እናርገው። እንደምናየው አሁን መሀል ላይ ሆኗል። ከፈለግን ኤንድ ብለን ከስር ማድረግ እንችላለን በዚህ መልክ። ከፈለግንም ከላይ ማድረግ እንችላለን ስታርት ብለን እና በዚህ መልክ የአላይን ኮንቴንት እና ጀስቲፋይ ኮንቴንት መጠቀም እንችላለን። እና መርሳት የሌለብን ነጥቦችም አሉ። እነዚህም ያው ለምሳሌ ጀስቲፋይ ኮንቴንት ብለን ስፔስ አራውንድ ማለትም እንችላለን ወይም ቢትዊን ማለትም እንችላለን። እንዲሁም ለአላይን ኮንቴንት ስፔስ ቢትዊን ብለን በዚህ መልክ ስፔስ አራውንድ ብለን በዚህ መልክ መጠቀም እንችላለን። ሌላው ደግሞ ያው ጀስቲፋይ አይተምን ነው። በአይተሞቹ የሚወሰን ጀስቲፋይ አይተም ብለን ቅድሙ ኮንቴንት ነው፣ አሁን ግን አይተም ነው። ሴንተር ማድረግ እንችላለን። እንደምናየው መሀል ላይ ይሆናል። አይተሞቹን ዋጋቸውን ይዞ መሀል ላይ ይቀመጣል። ወይም ስታርት ማድረግ እንችላለን በዚህ መልክ፣ ኤንድ ማድረግ እንችላለን። እንዲሁም ለአላይን አይተም የሚልም አለ። ለምሳሌ ሴንተር ብለው በዚህ መልክ ያስቀምጣቸዋል። ስታርት ብል ኤንድ ብል እንደሚመስለኝ ኤንድ የለውም ግን ስትሬች ያለው መሰለኝ። ስትሬች ያለው እንዲሁም ለጀስቲፋይ አይተምም ስትሬች መጠቀም እንችላለን። እንደ ኦሪጂናል ሆኖ ቁጭ ይላል። እንዲሁም እዚህ ጋር ለሁሉም አይተሞች ቋሚ ሆነ ጀስቲፋይ አይተም የሚል ፕሮፐርቲ ተጠቅመናል። ግን እዚህ ጋር መጠን ለእያንዳንዱ የራሱን ዋጋ መስጠት እንችላለን። ወይም ከኮንቴነሩ ላይ የተሰጠውን ዋጋ ኦቨርራይድ ወይም መቀየር እንችላለን። ስለዚህ እዚህ ጋር መጠን ጀስቲፋይ ሰልፍ ብንል እና ስታርት ብንል ከመጀመሪያ እንዲጀምር ያደርገዋል። እንዲሁም ጀስቲፋይ አላይን ሰልፍ ብለን ሴንተር ማድረግ እንችላለን። በዚህ መልክ ለይቶ የመጀመሪያውን ብቻ ሴንተር ያደርግና ሌሎች በሙሉ ስትሬች እንዲሆኑ ያደርጋቸዋል። እንዲሁም መልሰን ያው እንደ ድሮ ማድረግ እንችላለን። ይህ እንግዲህ ያው መጀመሪያው ላይ ያየነው ነው እዚህ እና በዚህ መልክ ያው ለእያንዳንዱ አይተም ራሱን የቻለ ውጤት መስጠትም እንችላለን። እና ይህ መሰረታዊ የሆነ የሲኤስኤስ ግሪድ አጠቃቀም ነው። እና አንዳንዴ ለምሳሌ እንደ ኮሜርስ ዌብሳይት እቃ የምንገዛበት ወይም የኒውስ ዌብሳይት የተለያዩ ኒውሶችን እንደ ግሪድ መልክ አድርገን የምናስቀምጥበት ከሆነ የተለያዩ የሲኤስኤስ ፕሮፐርቲዎችን ተጠቅመን ይህንን ግሪድ ወይም ግሪድ የሆነ ስትራክቸር ከምናዘጋጅ ሲኤስኤስ ግሪድ ሞጁልን ተጠቅመን በቀላሉ ያለምንም ችግር የዌብሳይት ግሪድ ስትራክቸር መፍጠር እንችላለን ማለት ነው።